ሰላም ውድ ዩቲዩብ አድማጭ ተመልካቾቻችን የሪሙኔ ቤሎ ቪዲዮ ተመልሼ መጥቻለሁ። ዛሬ ምን ሰራው ቪዲዮ ምንድነው የሆነው? አዲስ አበባ በምሽት ምን ትመስላለች የሚለው ነገር ነው። ምን ነው አዲስ አበባ እንዴት ብዬ እንደምገልጽ አላውቅም። አዲስ አበባ በማታ ምን ልመስል እንደምትችል ነው የምናሳያችሁ። የተለያዩ መጮቻ ቦታዎች አሉ። ስፔሻሊ ከሚካኤል አንስቶ እስከ ተባበሩት ያለው ነው ዛሬ የምናየው። የተባበሩት ጋር ደግሞ ይሄንን የምትመለከቱት መጮች ያሉ በደንብ የምናሳያችሁ እና እዚሁ የተባበሩት ጋር ነውና የተለያዩ ነገሮች እናሳያችኋለን። ሲመሽ ምን ይመስላል ድባቡ? አዲስ አበባ በጣም ትሬንድ እየሆነ ነው አይደል? this is not Europe ምናምን እየተባለ this is Ethiopia አፍሪካ ምናምን እየተባለ ነውና ብዙ እየተቀወጠላት ያለችው ምን ይመስላል የሚለው ነገር በዛሬ ቪዲዮ ምን ነው ይሆናል። ሌላም ጊዜ እንደምንለው ሁሌም እንደምላችሁ በተከታታይ በሁለቱ ቪዲዮዎች እንዳልኳችሁ 10000 ሰብስክራይበር በዚህ ዓመት መጨረሻ መግባት ስለምንፈልግ ሰብስክራይብ ማድረግ እንዳትረሱ። ለእናንተ ያው አንድ ክሊክ ነው። ለኛ it means ኤላት በርዶኝ ያለው ነው ዛሬና ስለዚህ የሆነ ሞቅም እንዲለኝ ደስም እንዲለኝ ተጠፋፍተንም ትንሽ ስለተገናኘን ሳምንት ምናምን ነው ቪዲዮ ከሰራው ላይክ ማድረጋችሁ እንደይረሳ። አዲስ አበባ በምሽት ምን ትመስላለች ከሚካኤል የተባበሩት ድረስ ያለውን የምናሳያችሁ ይሆናል በዚህ ቪዲዮ። ሰብስክራይብ ማድረጋችሁ እንደይረሳ። ወደ ቪዲዮ እንግባ። የምንገኘው በሚካኤል አካባቢ ሲሆን ሚካኤል ምን እንደሚመስል በአዲስ የኮሪደር ልማት የምናሳያችሁ ይሆናል ማለት ነው። እኛ ተወልደን ያደግነው እዚሁ አካባቢ ነው። በጣም ረጅም ጊዜ እናውቀዋለን። ይሄን ቦታ ግን እንደዚህ ይሆናል ብዬ አልገመትኩም። እንደዚህ ምን አያችሁ አላውቅምና ምን ሊመስል እንደሚችል የምናሳያችሁ ይሆናል። ይሄው ያለነው ጋስ ጋር ነው። እስቲ ሚካኤልን ምን እንደሚመስል እናሳያችኋለን እያልን ደግሞ ከሚካኤል እስከ የተባበሩት ያለውን ድረስ የምናሳያችሁ ይሆናል። መጀመሪያ ግን ሚካኤልን ነው Yeah.